እንዴት አድርገን ዲቨሎፕ እናድ? አንደኛ ሆም ብለን ማይንድፉልነስን ወደ ራሳችን ለማምጣት አንደኛ ኖቲስ እጅግ በጣም ኮንሺየስ ሆነን አኛንም አካባቢያችንም ሁሉን ነገር በተረጋጋ ሁኔታ አንደርስታንድ ለማድረግ ጥረት ማድረግ ዘን ፖዝ በፊልም አይደለም እንደሌላ ጊዜ አሁን እንደ ፊልም አይደለም አሁን በፊልም አይደለም ራሴን ሐሳቤን ለማቆም ሞከረው ሊያውም እኮ አይ የነበረው ሆረር ፊልም ሆረር እሸት የሚባል ሰው ታቆታላችሁ እንት ሬዲዮ ላይ አለ ኤፍኤም ሸገር እሸቴ ታቆታላችሁ የሆነ ሰው አውሏል እንዴት አድርጎ በታሪክን አጣጥሞ የሚያወራ ሰው መሰላችሁ በአብዛኛው ግን የሚያወራው በአፍሪካ ሀገር ውስጥ እና በአለም አካባቢ የነበሩ አምባገነን መንግስታት ታሪክ ስለ ኢዳሚ እንዳዳ ስለምናምን ሲያወራ አንድ ቀን ሰምቼው በህልሜ ያየሁት ፊልም ልነግራችሁ አልችልም እየተኛው ነው ያየሁት እየተኛው ይያለ እሱን ያዳምጥኩኝ እንቅልፍ ወሰደኝ እሱም ያወራበት እሸቴን የሚያቀሰው መቼም ያቀዋል ምንድነው እጃቸውን ቆርጦ ከሆነ ታሪኩ እጃቸውን ቆርጦ አይደለም እጁን ሰንጥቆ ቆርጦ ፈልጦ ከትክቶ ምናምን ጣለ የሆነ ብቻ አነጋገር ስታይል so pause ማድረግ ያስፈልጋል ብዙ አይነት ሐሳብ ወደ ራሳችን ይመጣል we need to have a pause ከዛ ሐሳብ ውስጥ ወጣ ብለን ቆም without judgment ምንድነው ፊል ያደረኩ ያለሁት እየተሰማኝ ያለው ስሜት ደስታም ሊሆን ይችላል ሀዘንም ሊሆን ይችላል whatever it is accept ምናረግበትን መለማመድ ያስፈልጋናል ማለት ነው then it's body scan ቀደም እንዳለው ከታች ከጥፍራችሁ ጀምራችሁ እስከ ጸጉራችሁ ድረስ እያንዳንዱን ነገር ፊል ያደረጋችሁት እያንዳንዱን እንቅስቃሴውን የደምስ የትንፋሻችሁን ሳይቀር የልብ ምታችሁን ሳይቀር የመገጣጠሚያችሁን የተቀመጣችሁበትን ቦታ ወንበርም ከሆነ ወንበሩ ሰውነታችን ላይ ይሰማናል አይደል ልክ አሁን እንደተቀመጣችሁ እያንዳንዱን ነገር ሆም ብሎ በማሰብ ስካን ማድረግ ሰውነትን ስካን ዲሲያመን ስካን ለመደረግ ሲቲ ስካን እንሄድ ይለ እንደ 4000 ምናምን ብር እየከፈል ኤክስሬ ተነሱ ምናምን ይባላልና አይደል ደሙ ሲያስለን እዚህ አከባል ራሳችንን በራሳችን ስካን ማድረግ መለማመድ መቻል አለብን when we do that we will be connected to the nature itself ከኔቸር ጋር እንደዚህ አድርጎ መገናኘት እጅግ በጣም ይጠቅማል so እሱን ስናደርግ በእያንዳንዱ ቀን ወደ ህይወታችን የሚመጡና ከኛ ሐሳብና በድርጊት የሚገለጹ ነገሮች ሃርሞኒ ይሆናሉ ይጣጣማሉ ለምን ፈልገው ነገርና ለስኬታችን በአግባቡ ልንጠቀምበት እንችላለን ሰው ስለዚህ ሰው ሐሳቡ ብቻ ወይንም ሰውነቱ ብቻ ሳይሆን its ህይወት የሚባል ነገር አለ consciousness የሚባል ነገር አለ የነዚህ ሶስት ነገሮች የጋራ ጥምር ውጤት እነዚህ ሶስት ለነገሮች ለየብቻ ብንጠቀም ብንል አንዱን ጥሎ አንዱን ይዞ አይቻለም በህይወት እስካለን ድረስ በዚህ ሰውነት እስካለን ድረስ ይሄ ሰውነት ሲያልቅ አለቀ ላይፍ ግን ይቀጥላል ሪሜምበር ማይንድፉል ለመሆን ከፈለጋችሁ ሆም ብላችሁ ወደ ውስጥ ተመልክታችሁ በህይወታችሁ ስኬትን ማጣጣም ከፈለጋችሁ ያው እዚህ ሳይሁል 99.9 በመቶ ወጣት ነው ወጣት አንድም ቀን ቢሆን ምን አይነት ሐሳብ የለው ሰሞኑን ሞታለው አይልም ረጅም ጊዜ ይኖራለው እንጂ ግን በእያንዳንዱ ለሊት ወደ አርጋችሁ ስትሄዱ ደናደሩ ብላችሁ የተኛችሁለት ነገ ጠዋት ልትነሱ ላትችሉ እንደሚችል ፕሮሲቢሊቲ ማሰብ ቀናችሁን መገምገም እንዴት ነው ያልኩት ምን አደረኩኝ ለራሴ ምን አደረኩኝ ለአካባቢ ምን አደረኩኝ ለቦዲ ምን አደረኩኝ ደግሞ ለስፒሪቹዋል ላይፍ የሚለውን ኦዲት ማድረግ መለማመድ ያስፈልግ when you do that connect ይሆናችሁ ትሄዳላችሁ ግን እኛም ኦዲት ምን አደረገው ምንድነው የቤት ክራይ መሽድ ነው የከፈልኩት ስንት ቀን ቀረው አሁንማ የተከጠረው አዲሱ አለቃችን ዘንድሮ እንጃ ቦነስም ያለ አይመስለኝም ክፉ ይመስላል ገና ከመቀጠሩ እንዲሁ ሳይው ክፉ ይመስላል we make our own destiny with our thoughts በእኛ ሐሳብ የራሳችንን ጣፈንታ እንወስናል ከዛ ተላቀን እያንዳንዱን ቀን mindfully ሆን ብለን ኦን ስናረጋው ግን በሰላም በፍቅር
በመተሳሰብ በዊዝ ካይንድነስ በመተባበር መኖር እንችላለን ሶ ይሄን ለማድረግ እነዚህን ኤክሰርሳይዞች በየቀኑ ማድረግ 5 minutes ስትጀምሩ baby steps ከዛ ደግሞ የቻለ 20 ደቂቃ እየቀጠለ ሄደ ቁጭ ስትሉ ሐሳብ ይሄዳል መሄዱን ራሱ ማስተዋል mindfulness ነው አይና ተመለስ እኔ አሁን I am doing exercise to be mindful now ወደዚህ ሐሳባችሁ ሰብሰብ ባርጋችሁ ወደምትፈልጉበት ቦታ ማምጣት መለማመድ ያስፈልጋል life is energy energy flows where your focus is attended focus ወደ ሆናችሁበት ቦታ ነው energy flow የሚያደርገው focus on yourself on this miracle miracle እኮ እጅግ ትልቅ miracle ይሄን miracle understand አድርገን ካልተጠቀምንበት ሌላ ነገር ለመፍጠር ዝም ብንሞክር ጥቅም የለውም so understand who you are and ወንድሜ እንዳለው እናንተ ስማችሁ ብቻ አይደላችሁ እናንተ ቦዲያችሁ ብቻ አይደላችሁ እናንተ በዚህ ሰውነትና ማን በዚህ አምሮ የምታስቡት ነገር ብቻ አይደላችሁ እኛን ሁላችንም የዓለም የሰው ዘርና በህይወት ያሉ ነገሮችን በሙሉ እንደዚህ አድርጎ ያዘ ህይወት የሚባል ነገር አለ ከዛ ህይወትና ተፈጥሮ ጋር ግንኙነት መፍጠር አለበት የሰው ልጆች ደስታ ሊያስደስተን ይገባል የሰው ልጆች ደግሞ ጉዳት ሊያሳስበን ይገባል የሰው ልጅ ነው ያልኩት በሰሜን በመስራቅ በደቡብ በመናምን አላልኩ የሰው ልጅ የሁሉም እኛን ሊያሳስበን ይገባል once you do that you will feel happy once you do that you will be connected ሰው ልጅ ደስተኛ ሲሆን ፎከሱ ይጨምራል ሰው ልጅ ደስተኛ ሲሆን አዲስ ነገር ለመፍጠር ያለው ብቃት ይጨምራል ስለዚህ ላይፋችንን ሚዘሪ አድርገን ሁል ጊዜ ወደታች ብቻ ቀብረንና በአንዛይቲ ምንም ነገር ማድረግ አንችልም ሶ ከህይወት ጋር በደንብ ተገናኝቼ ህይወቴን የተሻለና ያማረ የበቃ ለማድረግ ወስኛለሁ የምትሉ ሰዎች ለራሳችሁ አጨብጭቡ